ሰላም እንደናችሁ ዲቻናል ሰዎች ነው። አይኔ ዛሬ ደግሞ አዲስ ቶፒክ ነው። ወርክሺቱን የሰራን ኦልሬዲ ግን ወርክሺቱ 4 ቻፕተሮች አሉት። የመጀመሪያውን ቻፕተር ስለ ቴርሞዳይናሚክስ የሚያወጡን ጥያቄዎች ጨርሰን አሁን ሁለተኛው ፓርት ላይ ገብተናል። ፎር ኤግዛምፕል ስለ ሲምፕል ሃርሞኒክ ሞሽን የሚያወራው ከዛ ላይ የመጡ ጥያቄዎች ነው ዛሬ የምንጀምረው ማለት እዚህ ጋር እንደምትመለከቱት 11ኛው ጥያቄ ላይ ደርሰናል። ስለዚህ 11ኛው ጥያቄ ስለ ሲምፕል ሃርሞኒክ ሞሽን የወጣ ነው ማለት ነው። ቴርሞዳይናሚክስ ፓርት ውስጥ ዘለን ወጥተናል። ይህን ጥያቄ ከመጀመራችን በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት በማድረግ የተለያዩ ጥያቄዎችን በነፃ ማግኘት ትችላላችሁ። አሳይመንት ምናምን ካላችሁ እዚህ ላይ ስለምሰራ እኛን ጥያቄዎች ለማግኘት እንዲሁም የተለያዩ ዩኒቨርሲቲ ፍሬሽማን ኮርስ፣ የጀነራል ፊዚክስ ምን ሌላ ኮርሶች ጥያቄ ፋይናል ኤግዛም ጥያቄዎችን እንሰራለን። እኛም በቀላሉ ለማግኘት ሰብስክራይብ ማድረግ ትችላላችሁ። ጥያቄ ካላችሁ በኢሜል አድሬስ ልኩ ትችላላችሁ። 11ኛውን ጥያቄ ስንመለከት when a body of unknown mass is attached to an ideal spring with a force constant 100 Newton per meter unknown mass ያለው ምን አለን ቦዲ አለን። ለምሳሌ አንድ ቦዲ አለን ያ ማሱ አይታወቅም እና ከስፕሪንግ ጋር አይዲያል ስፕሪንግ ጋር ኮኔክት አድርገናል። ከዛ ኬ አችን ስፕሪንግ ኮንስታንት ስቲፍነሳችን 120 ኒውተን ፐር ሜትር ነው እና if it is vibrate with a frequency of 6 Hz ማለት ፍሪኩዌንሲ ተሰጥቶናል፣ ኬ ተሰጥቶናል። ተጠየቅነው ምንድነው a period of the motion angular frequency the mass of the body። በቀላሉ ኬ እና ፍሪኩዌንሲ ተሰጥቶን እንዴት ነው እነኚህን ነገሮች ካልኩሌት የምናደርገው የሚለውን ነገር ነው የምንለው። ስለዚህ the frequency of spring እዚህ ጋር 60 Hz ተሰጥቶናል። ከዚህ ላይ ፔሪድ ማግኘት እንችላለን፣ ምክንያቱም ፔሪድ እና ፍሪኩዌንሲ ኢንቨርስ ሪሌሽን ስላላቸው። ስለዚህ to calculate the time period we must simplify the mathematical relation። ይሄንን ስናቃለው ፔሪዳችንን በቀላሉ ሰብስቲቱት ካደረግን በኋላ ፔሪድ ኢኳልስ ቱ 0.167 ሰከንድ ይመጣል ማለት ነው። ሶ ሲምፕል ፔሪድ ማግኘታችን ካገኘን በኋላ ደግሞ አንጉላር ፍሪኩዌንሲያችንን በቀላሉ ማግኘት እንችላለን። አንጉላር ፍሪኩዌንሲ ኢኳልስ ቱ ባይ ኤፍ በደወይ በጣም ቀላል ጥያቄ ነው። ሰብስቲት ማድረግ ብቻ እንጠብቅባችሁ። ስለዚህ አንጉላር ፍሪኩዌንሲ ኢኳልስ ቱ ባይ ኤፍ ነው። ይችኛው ኦሜጋ አንጉላር ፍሪኩዌንሲ እዚህ ጋር አንድ ነገር ማለት ያለባችሁ አንጉላር ፍሪኩዌንሲ እና የፍሪኩዌንሲ ልዩነቱን ምን እንደሆነ ነው እና ፎርሙላውን የሚለያያል። እዚህ ጋር አትሳሳቱ። አንጉላር ፍሪኩዌንሲ እና ፍሪኩዌንሲ ተመሳሳይ አድርጋችሁ እንዳታስቡት ለማለት ፈልጌ ነው። ስለዚህ አንጉላር ፍሪኩዌንሲን እዚህ ጋር 2.3.1 ሰብስቲት ስናደርግ 37.7 ራድ ፐር ሰከንድ ታገኛላችሁ ማለት ነው። የፍሪኩዌንሲ ዩኒት አይደለም የአንጉላር ፍሪኩዌንሲ ዩኒት 37.7 ራድ ፐር ሰከንድ ይለያያሉ። አንጉላር ፍሪኩዌንሲ የተባላችሁ በራድ ፐር ሰከንድ ልዩነቱን ማወቅ አለባችሁ። ከዛ መጨረሻ ላይ ዘማስ ኦፍ ዘ ቦዲ ነው የተጠየቅነው። ማስ እንደምታውቁት ማስ ታይምስ አክሰለሬሽን ነው። ስፕሪንግ ኮንስታንት ጋር ተሰጥቶናል። ፎርስ ኢኳልስ ቱ kx ነው። ከዚህ ጋር ሪሌሽን እናገኛለን። ዘ ስፕሪንግ ኮንስታንት ማለት አክሰለሬሽን ማክሲመም ኦሜጋ ስኩዌር ኤክስ ነው። ኦሜጋ እናገኛለን። ኤክስ እዚህ ጋር አለችን። ከዚህ ጋር ሲምፕሊፋይ ካደረግን በኋላ k ኢኳልስ ቱ m ኦሜጋ ስኩዌር ይሆናል። እዚህ ጋር ኬን ስለምናቅ ኦሜጋ ስኩዌርን ስለምናቅ ማስ እናገኛለን። ማስ ካገኘን በኋላ በቀላሉ የተጠየቅነው ማስ ነው እንደዛ አድርገን ፊክስ እናደርጋታለን። እቺን ፕሮብሌም በጣም በቀላሉ ማለት ነው። ስለዚህ 11ኛው ጥያቄ እንደዚህ መስራት ትችላላችሁ። ያልገባችሁ ነገር ካለው ኮሜንት ላይ ጻፉልኝ። የዛሬው ቱቶሪያል ይሄን ይመስል ነበር። ኔክስት 12ኛውን ጥያቄ እንሰራለን። እስከዛው መልካም ጊዜ ይሆናላችሁ። ይሄ ቪዲዮ ከተመቻችሁ ላይክ በማድረግ እንዲሁም ደግሞ ለጓደኞቻችሁ ሼር አድርጓችሁ ሰብስክራይብ አድርጉ፣ ይጠቅማችኋል። ኔክስት የምሰራችሁ ቱቶሪያሎች ኔክስት እንደ ማንኛውም ፓርት ላይ ብትገቡ ማንኛውም ዲፓርትመንት አብዛኞቹን ዲፓርትመንት ኮርሶች እዚህ ላይ ዩቲዩብ ቻናል ላይ ቱቶሪያል ስለምሰራ ይጠቅማችኋል ብዬ አስባለሁና ሰብስክራይብ አድርጉ። ያው ኔክስት 12ኛ ጥያቄ እስከምንገናኝ መልካም ጊዜ ይሁን።